አንቺ ምንድን ነው አንቺ በዚህ በለሊት እንደ ጭቃሹን መተሽ በሬን መከውጪው? እኔ ካንቺ ቁርስ የጧት እንቅልፍ ይበልጥብኛል አልኩ ስንት ጊዜ ነው መናገርሽ? ያው ስትነሳ ይረባሃል ብዬ ነው ደሞ እንደ በፊቱ ሰፈር ስለማሉ ላታገኘኝም። አይ በቃ አንቺ ልጅ ካልበለው ሰፈር ውስጥ ያሉ ሽሮ ቤቶች ምንም መስሎ አይታዩሽማ። ከኔ እነሱ ተሽሎ ነው አፈር ብላሽ። ሰላት ስማኝማ ደሞ ልጁን አግኘው እሺ ስራ እንደሚሰጥ ነግሮኛል እንዳታስከፋው ደሞ አንድ ያጣላል ይሏል ይሄ ነው እ ሚሚ አንቺም እቺን የግል ፌስቲቫል ጀመርሽ እዩኝኝ አጥተሻለ ለነገሩ አንቺ ምን ታደርጊ ሰውም እኮ እድሜ ትቶ ዳሌ ነው የሚያየው አረ ፈጣሪ እኛንስ እንደው አንድ ማሐረቧን እንትፈታለን ሙኝ ሙኝ ያለች ትጥልል ቆይ ጠብቂ አንቺ ባቢ አንተን ወንድሜን ለመቅጠር ነው ያዙ ይልቀቁኝ ስለይ ነበር እንዴ በህይወት አለ ሙሊ ያልገባውበት ቦታ እኮ ይለም ለመጨረሻ ጊዜው ላይ ታሰርክበት ስር ቤት መጥቼ ነበር ሰፈር ውስጥም ጠየቅኩ የለም እንደ ቀልድ የተገናኘ ሰዎች ብንሆንም እንደ ቀልድ ግን ልረሳ አልቻልኩ አይ ሙሊ ቅባቱ አይ ሙሊ ቅባቱ አምሮባል ግን አባቴ ከሞተ 3 አመት አለ። ታሞ ሆስፒታል ሲገባ ነበር ያስጠራኝ። እዛም እሱ ጥሩ ሰው እንደሆነለትና እኔም ለቤተሰቦቼ ለልጆቼ ጥሩ እንደሆነ መከረ። ከዛም እሱ ሞተ። በጣም ያሳዝናል። እንደማያሳዝንማ ሁለታችንም እናውቀው። ይቀላል ያሳዝናል እንዴ? ምንም ቢቆነጥጥህ ቢቆጣ አባትህ እኮ ነው። ከፈጣሪ ተቀብሎ እዚች ምድርን ያስተዋወቀ የገዛ አባት አታስተውስም ያኒ ልጄን ድሩይነት አስተማሩ ልጄን ሌባ ያደረገው እሱ ነው ብሎ አንተን አሳረን ያበላ ያብላኛ እድሜ ላንተ ደም ሀ ሁሉን ታስተምረኝና እኔ ላይ ታላክ ካለ እኔ ስታስር አንተ ከሀገር ትወጣለህ አንተማ ያለብህ ግፍ ተቆጥሮ አያልቅም ልክ ነው የኔ ግፍማ መቼም ተከፍሎ አልቅ። እንዴት ግን ያባቢ ለራሱ የሚሆን ስራ ያጣ? እንኳን ለራሱ ለጓደኞቹ መፍትሄ አምጪ ጭምር ነበር። ቶባክ እሱ ብዙ ነው ታሪኩ። ግን በቃ ተገናኘን ማለት ነው ሙሌ። ይገርማል በጣም። ደስ አይል? ስንት የደከምኩበትን ስራ የምታቀውን ሰው ስላገኘ ብቻ ትተኸው መጣ? አልሰማሽኝ ማለት ነው። ሙሌ የልብ ጓደኛዬ ብቻ ሳይሆን ወንድሜ ማለት ነው። ኦ ትሰማኛለህ? እኔ ወንድምህ አይደለም ጥያቄ ስራውን ጀመርኩኝ ነው። ኦ ራስሽ ኦ እንዴ ወንድም ሆንኩ ማለት እኮ ባለቤት ሆንኩ ማለት ነው። ስራ ሊሰጠኝ እኮ ነው ነገ ጠዋት ለስብሰባ ሲደውሉለት ምናምን መጣው እኔ ቆይ ትንሽ ቆያለሁ እንሂድ ምናምን ሲለኝ አይ ቆይ ላስብበት ምናምን አልኩት። ነገ ሙሉ ጊዜው እንደሚሰጥኝና ስራ እንደሚያስጀምረኝ ነግሮኝ ነው የመጣሁት። ተሰማኛለህ ባቢ? ስራህን መጀመር አለብህ። የራስህን ኑሮ መጀመር አለብህ። ስንቶቹ ናቸው ኑሮ ያስጀመርካቸው ዛሬ ጀርባቸውን የሰጡህ?
ወደ ራስ መመለስ አለብ። ኦ ማርያምን ማርያምን እታባ ራሱ እንደዚህ ያለ ዘንደዘች። ኦ እንዴ አሃ ገና ለገና ታገብ ያለሽና ጧጧት ቁርሳላ መጣም ለማለት ፈልገሽ ነው? ስታስጠላ። ለማንኛውም ደክሞኛል ለረፍበት ነገ ጧት የምን ጧት? በማርያም በታባ ሞት ይጂሻል። እኔ ነገ መተኛ ትፈልጋለሁ። ለነገ ጠግብ ያለው ሁላ ዛሬ ላይ ወኝ ለንገርሽ ለነገ ጠግብ ያለው እንዳታመጭብኝ። በቃ በታባ ሞት እንዶም ሀብታም ጓደኛዬ ቁርስ ይጋብዘኝ ሂጂ። ወሮ በስማ አ ጠዋት ልጅ ካሁን ተቀባብለኛለች እንዴ? ሳትከመ ኤግዛክትሊ ቦታው ላይ ኮን ገጀልሽ እና ድጋሚ ጠፍተህ የተገባብ ይልጨለቅ የቁርስ ምርጫ ግን አልተቀየረ ማለት ያቺ አሮጊት ይያለች ቤት በኩል እህት እንዳለ ግን አልነገርከኝም ነው ያቺ የታባ ያሳዳጊ ልጅ ነች ወደ ሰፈር ስመለስ ግድንግዱን አልጠበቀችኝም ቁንጠጥ ጠያረኩ ያሳደኳት ባክ ስራቷ ስራት እንዳይመስል ታባ በህይወት ይያለች ታደርግልኝ የነበረውን ነገር ሁሉ ካላደረኩልኝ ይያለች አዛን መታደርገኛውን ብት እናቴ እንኳን በህይወት ብትኖር እንደ እታባ ትወደኛለች ብያል ጠብቅ በጣም ጥሩ ሰው ነች ታባ ማለት እሷም በጣም ነው እናቷን የምትወደው ብታይ አስተውሳለሁ ስልክ ሁሉ አስተውሩ እንደ ፍቅረኛ ማጆች ነበራችሁ ወዳለሁ ወድሻለሁ በጣም ይቅርታ ሀዘን ላይ ባለ መገኘቴ በጣም ይቅርታ ከዚህ በኋላ ግን ከጎን አልጠፋ ኦ አለች ሚሚ በል ታካብዳለህ ስማ ማታ ወንድሜ ላገኘሁት ብላም ስላት ወንድም ስራ ይወላል ምናምን ላጓትልም ለማንኛውም አሁን ቁርሳችን እንብላና የቢሮውን ቁልፍ አስረክባለሁ አይሻልም አለቀይ ነገር እንዴት አመጣው? የሌለ እኮ ተፈጠረ። ተራቱ ስራ ተቃዋሚ ስለ ሁሉ ነገር ያጣ። የምሬ የሌለ እኮ ተፈጠረ። እንደገመነው ከይሄ ፍቅር ይለማጣፈ። ስራ ራጣ ከነን ከበባን እኮ ካንካን ማከር ወደ ጉዳያችን ገባለን። ይልቃው ምን አርሽ ያልከደ? ምንም ሳይሆን ነገር ብትለኝ ማንተ ጋር መጣ ነበር እንዴ? ወደሃለሁ ወድህም ሁለቱም መስ ልነግረኛል ቻለች አባ ኢቨን ችግርሽ አሁን እንዴት አድርጋ መስ እንደምትሰጥ ሚገርም አሰስ አይና ትገርምስ ከዚህ በኋላ እዚህ ቢሮ አለቃ አንተ ነህ። ይሄን ቢሮ ደግሞ የመምራት አቅሙም ብቃቱም እንዳለ ደግሞ አውቃለሁ። ስለዚህ በየስርቹ ያወሸከውን ዶክመንትን ማስገባት እንዳትረሳ። የስራ ልምዴንስ የሚላ ጽፋት ወንተ ቆይሽ የኔን ቆሞ ቀረነት አወራን ያንተስ?
ታብዳለ እንዴ? አው ሊልሪሽ ነው ተባልካል? አባዬ ፈልግልኝ አልኩሽ ስራ እኮ ይሄን ያል ሞዴሊንግ አይደለም። በለፋውበት በደከምኩበት ወረቀት ያለኝ ሰው ነኝ እሺ? በዛ ላይ ደግሞ እንደዚህ ያለበት ቦታ ነኝናም ልብስሽን አውልቂ ያረ በጣም ይደብራል። ስማ እኔ እንደ ሴቶች እንደዚህ ቀሚስሽን አውልቂ ምናምን አይነት ልጅ ቢሆን ኑሮ የደረሽ ነበር ንገር እሺ? በቃ ይብራብኝ አፎሻል እንዴ? ቀሚስ ምናምን ቀሚስ ሲኖር እኮ ነው ስጭ አለባበስሽ ጠጉርሽ ምናምን ትያለሽ እንዴ? እኔ ቦምባሌ ዘመን ቢከፈት አንቺ ልጅ ተነስተሽ ውይ ብትይ ማትረቢ። ይሄ ይወል ሰውዬ እያየሁት እንዳንተንም በቃ ለእውቀታችሁ ያስቀምጧችሁ፣ ለሀሳባችሁና ለጭንቀታችሁ ቦታ አትመርጡልን፣ ለእኛ ችግር ትሆናላችሁ አይደለ? አታውባት መልኬን እንደዚህ እንደወሎ ፈረስ አሳምረ ከምትጋል መጀመሪያ ከሀሳብ እናታስተካክልም። ካለባበስሽ እያየ ተራመድ። ተልቋ ደሞ ቅሬቷ አለፈታላትና ምን እንደወርች ተይቃለ። ግን ያው ማረፊያው አዚው ነው። ማጂም ተከትዬ ምንም እንደማላት ታቃለ። ቢሮ ገብቼ ሳጣራ ውጤቱ አሪፍ እንደነበርና ግን በዲሲፕሊን ምክንያት እንደጣበል ነገር። አረ እንኳን ተገላገል ካባት። እቺ ራስታ ቢሮውን ጭስ በጭስ አድርገው ህዝቡን እያስጨፈረች፣ ያው አንተ ካሜራም ተከብትቀርቶ እኮ ክሊፕ ምርጥ ክሊፕ ይወጣል። አረ እንኳን ቀረች። መቼም ደፍሬ ምንም እንደማላወራት ታውቃለህ። ላዋራት ብል እንኳን ማዋራት ነገር የለም። እኔ የምለው እና በቃ ሁሌ እንደዚህ እየመጣ እያያት ነው የምትመለሰው? ቅሬታ ቅሬታ። ምን ሆነህ ነው? አስደነገጥከኝ እኮ። አንቺ ኮቴ የሚልሽ እንዴ? እርግጠኛ ነኝ ኮቴሽን እያስያሽ ነው። ጧት ጧት ቁርስ የምታመጭልኝ? ዝም በል ደግሞ ካንተ ምሶ ታወራለህ። ይኸው ስራ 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 ብለሽ ምን እንዳስነካሽኝ አላውቅም። የትልቅ ድርጅት ኃላፊ ሆኜ ቁጭ ስቶር ኪፐርነት ነበር ቦታ አለ ያለኝ። ስቶር ኪፐርነት አገኛለህ ወይ? ስቶር ኪፐር አንቺ ትቀልጃለሽ። የራሱ የሰውየው ኃላፊ ሆኜ ቁጭ ወሬ አሳምራለሁ ብዬ ይሄን የመሰለ ልጅ ሰውየው ብዬ ቁጭ ልበል? ሚሚ እንደው አንቺን ደስ ይበልሽ ብዬ ነው እንጂ ያን የተረገመ ሰውዬ ሳላገኘው እንደዚህ አይነት ኃላፊነት ቦታ ላይ መቀመጥ አልፈልግም ነበር። እስከ መቼ? ከየት ታመጣዋለህ? አየህ ምኞታችን አንዳንዴ ወደ ራሳችን ይመጣል እንጂ እኛ ፈልገን አናመጣውም። ተመልከት፣ ለስቶር ኪፐርነት ሄደ የድርጅት ኃላፊ ሁን ተባልክ። ምናልባት ያም ሰውዬ ሳትጠብቀው ድንገት ስሩ መጥቶ እኔ ነኝ ሊልህ ይችላል። አይ አይለኝም፣ ሚሚሙች አይለኝም። እናቴ ይህን የተረገመ ሰውዬ እንዴት እንደማገኘው ጥሩ መረጃ አስቀምጣልኝ እንደነበር አውቃለሁ፣ ግን የለም፣ ጠፋ። እታባ ብዙ ምስጢር ታውቃለች፣ አውቃለሁ፣ ግን ደብቃኛለች። አሁን ሁለቱም በህይወት የሉም፣ ሞተዋል። እንዴት ላገኘው ይችላል እኮ። መጀመሪያ እኮ ያንን ማግኘት ከፈለክ አንተ መኖር አለብህ፣ ከዛ ደግሞ መጸለይ አለብህ። ከዛ እመነኝ፣ አምላክ ሁሉን ነገር ያስተካክለዋል። እኔ እኮ የትልቅ ድርጅት ኃላፊ ሆኛለሁ። ባይሆን ቤት ያሉ ዶክመንቶችን አስተካክይልኝ። ጧት ተቀብኛለሽ፣ ነገ ማስገባት አለብኝ። እንደውም ለምን በዛው ቤት ሄደን ይዘኸው አትመጣም? አይ ባቢ ቴቴ እኮ በቃ አንዴ ሞታለች፣ ላትመለስ ሄዳለች። ለምን አምነህ መቀበል ይከብድሃል? አይ ሚሚ ግድ የለም፣ ታባ በሌለችበት እዛ ቤት መግባት ትንሽ ይከብደኛል። ባይሆን ትንሽ ገፍተር ላርግሽ። ተነሽ ተነሽ።
ተነሺ سلاچين በጣም ነው ሰለቸኝ ይገርምሻል የትም ቦታ ሴትነትሽ ዋጋ ያስከፍልሻል አለባበስ ያደለም እኔ በፊት አለባበሴ ይመስለኝ ግን አለባበሴን በቀየር እንኳን በተቀየረው ማንነቴ ውስጥ ጎልቶ የሚወጣው ሴትነት ዋጋ እንደሚያስከፍልኝ አቆም ታዲያ ምን ማረክ ነው ሐሳብሽ የሥራ ፈት ቁማርተኛ ማላገጫው ነሽ ማል ታይሜርዬ የኛ አድሜ እኮ ከሻማ የተለየ አይደለም በተዋብንበት ሰዓት መስመር ካላስያዝ ነው ሁሉንም ነገር ያመክነውና በነበረ የታጠረ የትዝታ ህይወት ውስጥ እንኖራለን ከተጠቀምንበት ደግሞ ቀጣይ ምዕራፋችንን እንደ ወይን በጣም ይሞላል ተወዳጅ ያደርገናል መጣሪያችንም ደግሞ እናት ይሆናል እኔ ነኝ እናት መሆኗ አላታሽ ይመናት ስታይኝ እንደዚህ እናት መሆን ራሴንም በቻልኩ ባይሆን ያንቺ ልጅ ክርስትና እናት ልሆን ይችላል እንዴ ቆይ አንቺ ሴት አይደለሽ ደሞ ሰውዬሽ አገባለሁ እስቲ ተረጋጋ እንዴ ድምጹ ጠፋስ በጣም ተረጋግቷል እንደውም በቅርቡ ቤተሰቤን አስተዋውቅሻለሁ ብሎኛል ዊዊ ግን እንኳን ከዛ ቀናቱ ተገላገልኩ ዋናው ነገር እሱ አይ እንደዛ ከሆነ አሪፍ ነው እኔ ግን እሱ ሰውዬ የበቀኝ በእኔ ሲቀና ለነገር ግራ የገባው ነገር ነው አልፈርድም አይደለም አንተ እና እሷ ሰውና አምላክ እንኳን ፍቅራቸው የጨመረው ነው ያደረው ተጣልቶ ከታረቁ በኋላ ምሩት ነው አጠገብ እንዳደርስ ብላኝ የመታች ሴት ነው ተፈጠኝ መታቻ መታች ምን ነው ባልመታው ትላለች እጇን በፍጹም ሰላም አይሰጣት ገባ ያደረገችው ነገር ስለሚጸጸታት እርግጠኛ መሆንልህ በቅርቡ መታ ታገኛለች አንተ ደግሞ ያኔ ብራዘር ኮራ አብራራ ነው ማለት ያለብሽ ሴት ልጅ ላይ እጅን ማንሳት እንደማትቱ እንደማትፈል ሴት ልጅ ማለት እናት ሴት ልጅ ማለት እህት ሴት ልጅ ማለት ሚስት ናት ብለህ ትላታለህ ገባህ እንዴት ልላችሁ ይችላል ማለት ያልገባኝ ማሰብ አጣጣይ ዶክተር ይልቅ ስማ እዚህ ጋር እዚህ በአደባባይ ቁጭ ብለን ስናወር የሰው መሳጣ የመሳለቀ ከምንሆን ይልቅ የሆነች ቦታ ሄደን ጉሮሯችን በሚገርም ትኩስ ድራፍት እያረስን ብናወራ ይሻላል ወንድሜ ህዝቤ እንደሆነ እዚህ አንዴ ካፈጠጠ አፍጥጥ የተባለ ይመስል መቼም አይደለም Thank you.
እኔ ምልሽ እናት ይሄ ስፖንዳ አሁንም የድሮን ቦኑንም ይጎርሰው አይገርምህም ያውም ይያጣጣመ ነው ለነገሩ ልክ ነሽ ይሄው አዲስ ለውጥ ፈለጋ ብለው አይደል እንዴ የከተሞች ስም አልፈው የሰው ስም እየቀየሩ ያሉት አሁን ያንቺ ስም ማን ምን ተፋ መሆኑንም አራ አይደለም የስም ለውጥ ጭው ይላጫውትሽ ቢዬ ሊል እ ሊል ሊል ዋይን ነው ሊል ሪች ራሄል ያግባባ ነው አግባባ ነው እኔ ደግሞ ሊሪስ ይባል ነው የሚመቸኛ እንዴ ነው ሙሌ አሪፍ ነው አስሞ እሱ ደግሞ ሙሌ ይባላል ማንንም ይባል አባቴ ወንስ ፈልገት ይቺ ልጅ ግን ሳታቀኛት ቀረ እ አረ ወዳለች እንዴ አፍቀራ አታይም እየተሰቃየች ባንተ ለምን አልጋት ይዙ ገና ባንድ ቀን አኔ ምንሽ ቆይ ልጁ ምን ብለሽ ነው እንደዚህ አመዱን ቡና ያደረክሽ ታክሽ የሆነ ቦኖስ አውጣለት ይሟዘዛል ዱርዬ ነገር ነው አሃ አንቺ አይንሽ የቀረው እዛ ሞዛዛው ላይ ነው ማለት ነው እኔ እኮ እሱን አይደለም ያልኩሽ ያኛው እዛ ጋር ነው መልከኛ ነገሩ ኧረ እኔ ጭራሽ እሱን አላየሁትም አላዋራሁትም ኦኬ የእሱን ስም ነው እንደ ነገረኝ ስሙ ምናምን ብሎ ሲያወራ መጥየው ነው የመጣሁት ደሞ ስላላየሽው እንዴት እንደሆነ ብታይ ደሞ ሳያቸው ሆና ቁማርተኛ ምናምን ግን አይመስልም ኧረ በእናትሽ ጉዳያቸው አጥሽ ልምጣ መጣ ያው ልጅ ለኩሽል ሊወጣልኝ ያው ላይተር ምናምን ያስፈልጋል ወጪስ አጣጣት እና አለቀ ላውጣላችሁ ይገርምሽም የውላ ኳስ ይያለ ባንዴ አባረኩት ማቼም በውድድር አሸንፈው አይው ለምላስ ይመስለኝ እንዴት ረረረረረ በል ተቀረበ አባ ተቀረበ እንዴት ተቀረበ ምን ማን ነው የሚቀረው ተቀረበ ይቀራ ይቀር እንዴ እንደዛ አይነት ደንበኝነት ይቀር እንዴ ይቀር እንጂ አስበሽዋል እግራችን ሳይወጣ እንደዛ አይነት ሐሜት ከባድ ነው እግራችን ሲወጣማ ታጣይናለሽ አይደለም እኛን አይደለም እኛን በስንት ዘመናችሁ ተታረቁትን ኢትዮጵያና ኤርትራን ታጣያለሽ አንቺ በዚህ አመትሽ ከባድ ከባድ ሰው እንደዚህ ድንበር ዘለል አመተኛ መሆኔን እንኳን አላቀብ ነበር አንተ ግን በጣም የሚገርም ምላስ ነው ያለ እንዴት ነች አሪፍ ነች እሱን እንኳን የቀመሰ ያውቀው እኔ ምንም አላልኩም ጨዋታ ነው ያልኩት የተሳፈርክ እዴ እንዲ አኮኩበን ወደ ኢሮፕ ትኬት ቆርጠ እንዲ በድክ ብለን እየበረረን ይያልኩ ነው ወደ ሀገሬ መልሽ እዲ ለማንኛውም አውጭልኝና እንጫወት አረ ግን አልችልም ካስለምደኛል አረ አይደለም ይሄን ሌላም እናስለምዳለን አውጭልኝ ሂሳብ ግን ባንተ ነው አሰስ አሸነፍ ለወደፊቱ ግን ተለማምደናሽ በኔ ሜዳ ቢሆን ዘርርሽ አረ ባክ ባንተ ሜዳ ያንተ ሜዳ ስፖንዳው የተለየ ነው ኦ አለች ሚሚ እኔ ያልኩሽ በጠረጴዛ ዙሪያ መዘረሩ ሳይሆን ከተዘረሩ በኋላ ያለው ትግል ደስ አይለኝም እንጂ እኔም ሙዴ ነው የኔ ናት ይኸውልሽ እኔም ከቀመቀምኩ በኋላ ምንም አይነት ንክኪ የሌለው እንቅልፍ ነው የምፈልግ እናንተም ቤት አላችሁ እኛም ቤት አለ ምን አታገለ ኧረ ባክ ሰማ ጀለስ ካሊፎን ቃይዞስ ነው አይደል እዚህ ቤት ግራ ያበዛችሁት ደሞ ሊፋራ አይደለች ምሽ ፋራማ እንዳልሆነች ይኸው ጀመረሽው ያው ከገባሽ አትገድጂ
ጓደኛዬ በጣም ሞደው እማ ከብረው ልቅም ያለው ወንድ ነው። ምንድን ነው ማወራው? ይሄ ነገር ለወንድ አይሆንማ። ብቻ እጅግ በጣም ዋስ ጠበቃ መሆንለት በጣም ሞደው ወንድሜ። ጓደኛሽን የምትወጃት ከሆነ ለምን እድል እንድትሰጥ አታደርጊ? እሺ እንሞክራለን እና ያለው 09 ይባላል። ሻንቺ በማንችለው ጌም ውስጥ እዚህ እንደዚህ እየተሰቃየን አሁን ደግሞ ውርደት። አረ አረ ይከብዳል። ይሁን ዋናው ጉዳይ እኔ አንተ መፈለጌ ነው። ይሄንን ልትወደዋለች በጣም ስለዛ ምላትን ሁሉ ታደርጋለች ማለት ነው። እሺ ይሄን ስለገ በቀረብኩ ቁጥር ለላየ እንደምችል ማሰብ አለበ ማለት ነው። እሺ ማን ነበር ስምህን ያልከ? ባቢ ባቢ ባቢዬ ባቢዬ ባይ። ምንድን ያደረግሽው በዚህ ፍጥነት? ምን አባቱ እንዳስነከኝ አላውቅም፣ ግን በቃ ደስ የሚል ልጅ ነው። ወድጄዋለሁ። አሳፍራለሁ ጓደኛዬ። ኧረ አሪፍ ልጅ ነው። ጣጣ የለውም። በጣም ደስ የሚለው እንዲመስለኝ ደግሞ ስሚ፣ ምን እንዳለኝ እራት ካልጋበዝኩሽ አላለኝም? ኧረ እና ትሄጃለሽ? አይ እኔማ አልሄድም። ደግሞ የሆነ ነገር ቢያደርገኝ ሳብደሻል እንዴ? አብረሽ እንግዲህ ግን እሄዳለሁ ደስ ብሎኝ። ትሄጃለሽ? መምጣት አልነበረብኝም ባቢ። ፕላን ልክ አልነበረም። በጣም እኮ ነው የተዋረድኩት። አትሳሳት ወንድሜ፣ አትሳሳት ወንድሜ። ከኛ ይልቅ ፕላኑ ነው ትክክል። መከበር ከፈለክ ዝቅ ማለት ነው። ዝቅ ባልክ ቁጥር ከፍ ትላለ። እሺ ቆይ መምጣቱንስ መጣች፣ ከዛስ? አባቴ ልጅቷ እኮ ትኩስ ድንች ነች። ትኩስ ድንች ደግሞ እሱ ምንድን ነው? አንተ ሰውዬ ግን የማላውቀው ሰው እኮ ነው የሆንክብኝ። አባቴ ትኩሱን ፈጀኝ ብለህ ከጣልከው ቀረብህ ማለት ነው። ነገር ግን አባርደ እፍፍ ብለህ ካቆየኸው ላጥ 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 አድርገህ ትጎርሰዋል። ያኔ ልብህም ቤትህም በደስታ ይሞላል ማለት ነው። ገባ? አንተ ገገማ ሁሌ በእኔ ሙድ መያዝ አይሰለችህ ማለት ምን አባን የሚያስገለፍጥ? አይ ወንድሜ፣ እንደዚያ ሴት በተጠራሽ ቁጥር ቀድመ እንዳልተገኘ በአንዲት ቦኖ አጉራሽ እንደዚህ ፈሳ ያምልጥ ቀንሲ ጥል ይባል የለም። ይሄ ነገር ግን ከኔ ጋር የሚሄድ አይመስለኝም። የገባውበት ነገር ላይ መውጣት የምችል ከሆነ የማወጣበትን ነገር ባመቻች ነው የሚሻለው። እድል ሲሰጡን ነዋ አባቢ። እራት ጋብዙን አይነት ቴክስት ነው የላኩት። መጠመድ ሳይገባቸው አይቀርም። ያቺ ተመላሹ እኮ ነች። የምረን ነው? ምኑን ከምኑ አያያዝከው? ቆይ አንተ የነገርካን ነገር አለ እንዴ? ኧረ አረጋጋው አባቢ፣ አሪፍ አይቸኩልም። እሷ እኮ የምትመጣው ልትጠመድ ሳይሆን ጓደኛዋን ልታግዛት። ስለዚህ አንተም እኔን ታግዘኛል። ለእኛ ታይም ስትሰጡን እናንተም ታይም ታገኛላችሁ ማለት ነው። በዛ ጊዜ የምታወራትን አስብበት። አስብበት አስቤ አስቤ ምንም የፈጠርኩት ነገር የለም። ስለዚህ የምወጣበትን ነገር አንተ ወንድሜ ባለበት እናመቻቸዋለን። አብሽር፣ ምንጊዜም ከጎን ነኝ። አብሽር። ስለዚህ እሷን ነገር ብናስብበት ይሻላል። አብሽር፣ አብሽር።
የምርህን ነው ግን ትወደኛለህ? የምርህን ነው ታፈቅረኛለህ? አዎ በደም እሺ አረጋግጥልኝ። እንደዛ ከሆነ አረጋግጥልኝ። የእውነት ከኔ ፍቅር ይዞ ከሆነ በዚህ ጊዜያቶች ውስጥ አረጋግጥልኝ። አለበለዚያ ግን ከጀርባዬ ይሄን ሳታረጋግጥልኝ የምትከተለኝ ከሆነ የምሬን ነው ገድዬ ራሴን አጥፍቼ ነው የምጠፋው። ጓደኛ ግን አሪፍ ልጅ ነው እንደምታዩ። አዎ በጣም አሪፍ ልጅ ነው። መልካም ሰው ሰውነት እንኳን አጋት አለን ባክ። ግን አጉል ነገር ካሰበ ንገረው እሺ። አልፋታው ምን ይሉን ይልቅ ባንቺ በኩል ሌላ ነገር እንዳይፈጠር ፍሪ። በኔ በኩል ምን ማለት ያው በጓደኛሽ በኩል የሆነ ነገር እንዳይፈጠር አነጣጣ የለም አብሽ። አትጎደውም እሱ አታቃትም ሆነት። ለነገሩ አንቺ ያለሽ ምንም ባይፈጠር አይ እንደዛ ለማለት ሳይሆን ያው በጣም ማየት አይሻል? ሁሉ ነገር የሚታይ ነገር ስለሆነ ሰውዬ ግን የማሳመን አቅም ያለው ይመስላል። አረ እባክሽ መልኩ ብቻ አይበቃሽ እሚበላ አንኮይ። አረ እባክህ መልኩን ከትፋት በለው። መልክ ህይወት አይሆንም። አየህ እኛ ሴቶች የምንፈልገውና የሚያስፈልገንን አናውቅም። ብዙዎቻችን ለነፍሳችን የሚያስፈልገንን ትተን ስጋችን ወደሚያስፈልገው ነው የምንሄደው። እርች ግን ትለያለች። ሁሌም ነፍሷን ነው የምትከተለው። በጣም ተወጃታለሽ። ትወደኛለች። አየህ እኔ ለእሷ ያለኝን መውደድ እርግጠኛ መሆን ከምችለው በላይ ነው እሷ የምትወደኝ። ትምህርቴን ስማር በብዙ ችግር ውስጥ ነው የተማርኩት። በመጨረሻም ላቆም ጫፍ ደርሼ ነበር። ያኔ ነበር የተዋወቅ ነው። ግቢ እያለን እሷ ጋንጃ ትሸጥ ነበር። እናም ሀሳብና ጭንቀት ያስረሳል ስለተባለ ብቻ ቢያንስ በቀን አንዴ ስቄ መዋል እፈልግ ነበር። ይህን ኩሽ ታጧጥፉታላችኋ። ታገኛት አይኖቼ በእንባ ተሞልተው ነበር። የሆንኩትን ስጠይቀኝ መልስ ከመመለስ ይልቅ እንባ ነበር የቀደመኝ። ታውቃለህ ልክ እንደ እህቴ ነበር የቀረበች። እሷም ደግሞ አይዞሽ ባያታ ነበር። ከዛም ቤተሰብ ሆነ። አንድ ቀን እንኳን ምንም ሳይጎልብን ተመርቀን ወጣን። እና አሁንም ኩሹን ትቸበችቡታላችሁ? ቀላል አልነበረም። ለመኖር ስትል፣ ለእኔ ስትል። የሚገርመህ ከአንዴም ሁለት ሶስት ጊዜ በፖሊስ ተይዛ ለምኜ ነበር ያስለቀቋት። አሁን ደግሞ ያው እንደምታየው ፑል ቤት ተቀጥራ ትሰራለች። እና በፑል ቤት ደሞዝ ነው ይሄን የሚያህል ወደል ጎረምሳ የምታስተዳድረው? በይ እየመጡ ነው እየመጡ። ቆንጆ አድርገሽ ሳምኝና ቀስ ብለሽ ውረጅ። ደግሞ አጓጉል ነገር ማለም የተከለከለ ነው። ነገሩ እነሱም ጨርሰዋል። ሲጋራውን ስጦታ አረከው። ስጦታ በይው፣ የጣት ጌጥ በይው። ነገሩ እውነት ግን ጌጥ በለው። በቃ ደህና ደ ታውቃለህ ባቢ፣ ጓደኝነትን በእኔና በአንተ ልክ ዋጋ ከፍሎ የሚኖር ሰው ያለ አይመስለኝም ነበር። ሁለቱም እርስ በርስ ለመጠባበቅ በጣም ብዙ ዋጋ ከፍለዋል። በዛ ላይ ሴቶች ናቸው። ቻሌንጁ ምን ያህል ከባድ እንደሆነ ታውቃለህ አይደል ባቢ? በጣም ስማ፣ ድራማችን ልብ ሰባሪ ሆኖ እንዳይጠናቀቅ ስራ ልንፈልግላቸው ይገባል። ልክ ነህ።
በደንብ ልንቀርባቸው ይገባል። በዛ ላይ ደግሞ ሰው ያስፈልጋቸዋል። አይደት ወዲህ ፈላጊውም አስፈላጊውም አፈላላጊውም አንተው ነው። ስማ ሜሪ አስቀድማ ነግራኛለች፣ የቱንም ያህል ብትቀርበኝ እኔ ተመላሽ ነኝ ብላኛለች። ስለዚህ እሷ ከመመለሷ በፊት ቀረብ በልና ጠቅለለህ ሰርጋችንን ያስበላህ። አለገና አስብለን እስቲ። እሱን እኮ ነው የምልህ፣ አለኝ ያለችውን ሰው ያዘችው ለገንዘብ ስትል ነው። ለዛ ነው ሪች ገንዘብ ያለውን ሰው ትታ አንተ እንድጠብስ የምትፈልግ። እዴ አንቺ ሳቅሽ ኮቴ ነበረሽ፣ በየመንገዱ እየዞርሽ ኮቴሽንም ጨረሽው አይደል? ገና ከመድረሴ በሩን ከፈትከው፣ አጋጣሚ ነው አታካብድ። እና ምን እሺ አንተ አሁን ገና ደም እንደ ፎንቃ እንዴት እንደያዘ ይገባል። አልነጋም እኮ አይቷል። በዚህ ሰዓት ሰፈር ውስጥ ምን ትሰራለህ አንተ? ቀልድ ምን አለበት? እኔ ጓደኛዬ ነው ብዬ እመጣለሁ፣ አንተ ታሽፍብኛለህ። እና ይደርስ ነው አሳስብ፣ ጓደኛዬ እሱ አያሳስብ። ፍሬ እኔ በደንብ አድርጎቶልኛል፣ ድጋሚ አይዘኝም። አሁን ምን ማድረግ እንዳለብኝ ብቻ ነገር ፍሬ። በምን ልግለጽ ፍሬ? እዚህ ሰፈር ውስጥ ነው እንደምነግርህ? እዚህ መንገድ ላይ እዚህ ንገረኝ። ብር የለኝም፣ ሁለተኛ ሰልችቶኛል አንተን ተሸክሜ የሚሄድ። ኧረ ፍሬ ስለ ፍቅር እኮ ነው የምናወራው። እስቲ አስቡ፣ ሼክስፒር ቢሰማ፣ ጋሽ አዲስ አለማየሁ ቢሰሙ። ኧረ እባክህ ወንድም፣ የሞት እርግማን ከባድ ነው፣ አትችለው። ደግሞ በዚህ በኔ እናንተ ምክንያት ህንድ እንደዚህ በኮረና መናወጣ ሳያንስ ጭራሽ ፍቅር ታልከሰከሰች ብለው ሰልፍ ይውጡ። እና እንዴት ነው? ምን አዲስ ነገር አለ? ወደ ማስተዳድረው ድርጅት እንዲህ ቀላል መሰለሽ? ያበደኩ። አቤት አንዳንድ አባት እኮ አለ፣ ምንም ክፉ ቢሆን ለልጁ የሚያወርሰውን ነገር ያውቃል። አለ እንጂ እኛ ያንተ ምን እንዳለ ምን ይታወቃል? ምን ይኖረዋል? ያ የማይከፈልበት አፈር ነዋ የሚኖረው። ደሞ ታይኛለሽ፣ አፈር ነው ማለብሰው። ስንት ይልበሰው እንዴ? አንቺ ስለዚህ እርጉም አባት የምታውቂው ነገር አለ እንዴ? አይ እንደዛ ሳይሆን ያው የተረገመ ሰውና መጥፎ ሰው መሽደልቶት ይኖራል ብለህ ነው። አንቺ ማታመጫለሽ። በይ ጠጪና ቶሎ እንውጣ። ይኸው ሙሉ ደወለ። ቶሎ ጠጪና እንሂድ ማለሽ? ስለምታዝልኝ ነው። እንደምታፈቅረኝ አሳየኛለች። ስማ ሲጀመር መጀመሪያ ልጅሽ እንደዚህ እንታዘዝልኝ የሰጠኝ ቃል ታይም ማገኝ እንጂ ከማየትም አልፎ ለመስረት ታጭች ያ ስለሆነ እኮ አንተ ለምን ተለማመና። ስማ አድርግልኝ አሳየኛለች ነገር ምንድነው ብታውቅ እኮ እንደዚህ ብለህ አልጠየቅኝ። ማለት አንገርከ በምናቃል እንድ ፊልም እናፍቅር ምን አመጡ ነገር አድርግልኝ ያለች ነገር እጅግ በጣም የሚከብድ ነገር ነው አሉ። ምን ያሳየኛል? አለ አሳየኝ ያለች እኮ ነገር አይጨዋት አለ እሱ ቢሆን ቀላል ታደርጎ ለእሷስ ምን ነበር? ስማ አረጋግጥልኝ ያለች የምትፈራ ወንድሟ ፊት ሄደ እህትህን አፈቅራታለሁ እወዳታለሁ በልቦ ያለች ይሄን ለምን እንድ ፊልም ላይ ካልሆነ በስተቀር ማንም ምንም ሊያደርጎች ቀላል ታደርጎላል። ይህንን ባቤት ፊት ሄደ በደንብ አድርጎ ምስክር ለማድረግ ይችላል። በቃ ቀላል ነው። ቀልዳ የፈለገውን ሞቱ እንኳን ቢያምረኝ እሷን ለማየት ይኖራል። አረ እባክህ
ሲሄድ ስለማትመለስ ዘድፍት አድርጎ ስለሚያስቀረው ይሁንሽ ነው ጫረ ጫረ ታረግና አይኔ በደረማት ስለኛለ እዴ ማይ ነው ስቲ በደረማት ቴክስት ኮላ የምረን ነው ምን ብላ ግንኙነታቸው እንዲሰምርና ያንን ገፍላ እንድትተወው እኔና አንተ ምንፈላለግ መስለን ቶሎ ቶሎ እየተገናኘን እና ገናኛቸው ከበደላ ገባ አበባቸው ወጨው ማለት ነው አባት ይሄ ነገር ግን ይሳካ ይመስልሽ ማለት ልጁ የምር ቢያረገውስ የሆነ ሞኝ ነገር ነው የሚመስለው ደግሞ አይኑን አይነቅልም ኮቻል ማረግ ነው ሁለት ወድኩ አይሆንም ከሱ ጋር መሆን የምትፈልጊ ከሆነ መቼ ምን አይሰይት ነኝ ላገኘህ ብዬ ማስቸገር አይለብኝም አይደል እንዴ እና እኔ እንዳስቸግርልሽ ነው እንዴ የምትፈልጊ ቆይ አግኝቻለሁ አውርቻለሁ ተረርቶኛል ምናምን ስትያል ነበር ደሞ እኮ እናንተ ይውሸት ነው እና ያሽ ወግልሽስ ደወለ ስነ ስርዓት እሺ ማጣቂውን ሰው አትሳደቢ እንዴ እ ሸማግሌ ስድብ ነው እንዴ ያና መተጃውን እንዴ አንቺም ብዬ እኮ ነው ስራው ይቀራውት ይሄ ማለት ሮጊት መጣሽ ጂን ይሄን እንኳን ብታስጨርሽ ምን አለበት አጅሪት በቃ ባቢ አይበላም ብለሽ እንደ ድርጅት ደጅ መብላት ጀመርሽ አይደል ሰዓት እኮ ነው
በእናትህ ደግሞ በጣም ደስ የሚል ህልም ነው። ንገረኝ፣ ጨርስልኝ። ውጋቴ ጨረስኩልሽ እንጂ በቃ ላይዋ ላይ ልወድቅ ነበረ። የሆነ ሰውዬ መጣብኝ። ሙሌ ይሆናል ያው ስለዋሽ። አይመስለኝም። ይህ ኮቴ የሚል በጣም መጥፎ ሰው ይመስለኛል። እንደውም አባቴ ሳይሆን አይቀርም። ሁሌ እሱ ነው ደስታዬ ላይ የሚቆም። በልበልበልበል ህልምናውን ተምታታብህ እንዴ? ይህማ ቅዠት ነው። ልጅቷንማ ሳትርዳት አልቀርም። በጣም ተቀራርበናል፣ ግን ያለን አግሪመንት እሷ ለመመለስ ነው። ግን በቀላሉ የምትለቀኝ አይመስለኝም። ሰበብ አታብዛ። በባህላችንማ ወንድ ልጅ መጥለፍ እንጂ መጠለፍማ ባህላችን አይደለም። አልበላለሽ። የውጭ ምግብ ሲሆን እናቴ አታደፊ። ሆ ቤቢ ያሽ እሺ፣ በቃ ይኸው ስብሰባ ልንገባ ነው፣ መልሼ እደውልልሻለሁ። መልካም ቀን። እሺ እሺ እሺ፣ እደውልልሻለሁ። አንተ ምንድን ነው እዚህ ያረፍርከው? አንተን ትቼ ላለመግባት አፍሬ እኮ ነው እዚህ ገባሁ። በጣም ይቅርታ በእናትህ ሚሚ፣ በማየው ጉዳይ ይዘን እኮ ነው። ና እንግባ። እኔ የምለው ምንድን ነው ግን እዚህ ጋር ስትፍለቀለቅ ነገር አየሁ ልበል? መቀናቱ ነው። እኛን ለማገናኘት ብላችሁ እናንተ ተገናኝታችሁ ታረፋችሁ። የኔ ወንድም መገናኘት የለ ሾላ ቀበና ምናምን ብሎ ነገር የለም። ነገሩን አፍጥነውና ለነገሩ ከዚህ በላይ እንዴት ይፍጠን? ስፒዱ እኮ ከባድ ሆኗል አባቴ። እኔ በቃ ነገሩን ማቆም እንፈልጋለሁ። ምንም ደስ አላለኝ። ልጅቷ እንዳትጎዳ ብላ አስበህ? በእኔ ምክንያት እንድትጎዳ አልፈልግም። እሷ ሰው አላት። እኔ ልከብዳት አይገባም። እኔ አባቴ ነጠላ ነኝ። ከየት ነው? ከዛ ምንድን ነው እንደዚህ መቆዘብ? እባክሽ ሳልወደው አልቀርም። እሱም ያ ስሜት የተሰማው ይመስለኛል። እንደናንተ ግልጽ መሆን ባንችልም ግን እንደሆን በግልጽ ሊያወራኝ ይገባል። በቃ ፍቅርሽን በዚህ መንገድ ነው የምገልጭለት? እና ከአንቺ ጋር አይደል እንደ እያወራ ያለሁት? መቼም አልደብቅሽም፣ እህቴ ነሽ። እና በቃ ለሱም እንደዚህ ነው ዝርግፍ የምታደርጊለት? ይኸውልሽ እንደዚህ ብለሽ ነግረሽው ደግሞ በኋላ እሱ ፌንት ሰርቶ ሆስፒታል ለሆስፒታል እንዳንከራተት ይችል። እባክሽ እኔ ጊዜ ማጥፋት አልፈልግም፣ እንደዚህ የሚያጨናንቀኝ ነገር አልፈልግም። እሱ ካላደረገው በቃ እኔ ያደርገዋል። እሱ ደግሞ የሚያደርገው አይነት አይደለም። ስለዛ እራት እናገኛቸዋለን ማለት ነው። ማለት እራት እና ለምን ምትይ? ምን ሆነ? ጀመር ልጁ እንደዚህ አይነት ልጅ ስላሉ ነው። ሁሉም ወንድ እኮ ሴትን የሚስልበት የራሱ የሆነ መንገድ አለው። ደግሞ ዛሬ ላንቺ ልዩ ቀን ነው አይደል? ደግሞ እኮ ሁሉም ነገር ፕሮቶኮል አለው። እናንቺ ስታስቢው ነው አሁን በዚህ እንደዚህ ሆኜ የወደቀ በዚህ ቆመናዬ ጸድ ያለብስ እንደ ችኮቹ ምናምን ለብሽ እንዲህ ካልኩማ በቃ አይተርፍም። ለማንኛውም ግን ተቀየረ። ተነሽ ተነሽ፣ በነሽ ነይ እንሂድ። ሰበርብሻለሁ። እንደምንም አድርጎ ጠጋግነው ነው መጥቶ እዚህ ጋር ቁጭ አደረጉ።
እኔ ምንም አቀው ነገር የለም መጥቶ በቃ ሁሌ መከረን ገዝጸኝ ይለኛል ቆይ እኔ ስታይ ላይብረሪ መስላለሁ መስላለሁ በእናት እኔ ምንም አቀው ነገር የለም ለራሴ አንድ ፍሬ ጻድ ልጅ ነኝ ከኔ ተሻለ በጠጥ ያለ ሰው ተለቅ ያለ ሰው ይምከርህ ብለው አልሰማል በቃ እኔም ታደምላት የማቀው ነገር ነው ነገር አንዴ ተሰማ አሁን ሼት ነው ላገኘው ምችለው ማለት የደብር ነው ተበሩ ما لك بنتن تفطط باثر يتران ارا بدن ياو زاري ام بيبين انكون اسو اندزي ستلبشي ستلبشي ياو يا راسي نو ماركش ياو يينيا من نارغات تسمعوا هذا مدنقطاش بتام وبون ታለ ምንጠብቃለ መንትፈኝ ማርጎት ነው ቀልዱን ተታን ጫን ብለን የውነት ብንሞክረው ደስ ይለኛል ገታታ ምናምን አይመችም ማለት ይተንገው ተናል ቀጥታ ሞራት እንችላለን ቀጥታ በልን ቀጥታ መልስላል ዘለዋሉ አንቺ ብትይ ከብቻል አረ አላሽለ ሲኒ ማሴት ነኝ እሎ አሎ ቀጥታ መቼም አባባሩን የሚታዘበልኝ ያው አይኖቻችንና ልቦቻችን ተባብሎታል እኔ ደግሞ ወድሻ አይ አልከው በቃ ዝም ማለት አትችልም ምክንያቱም ትወደኛለህ አትጨነቂሽ መልሱን አልጠብቅ አይ እኔ ሞዳለሁ ማለቴ ወርጫለሁ እንደዚህ ሁኜም የምጣው በዛ ነው ሴት ሆኜ ወንድነት ለምቀው ከፍሽ አረ የት ሄድባል ነው ወስ ዛሬም ደና ደሪ ብለህ ታመልጥን ያሰብ በዚህ ሁኔታቸውማ ይረሱናል በቃ ተታናቸው ነው ጋይስ ጥላናችሁ ልንሄድ ነው በቃ እሺ እንዴ አረ እንተሳሰብ እንዴ ስንት ጊዜ አላችሁ ነገሩ ማመልክሽ አዲስ ሆነበት ምናልባት አይ ነው እንዴ በቃ ሂሳብ እንበል እንዴ ሰበ ፈለግናችሁ ታረ የምርህን ነው ግን ትወደኛለህ የምርህን ነው ታፈቅረኛለህ አው በደም እሺ አረጋግጥልኝ እንደዛ ከሆነ አረጋግጥልኝ ለምንስ እንድትወደኝ አልፈልግም አትሰማ ገላይን ስታበቃ ደሞ የምንመቆዘም ነው ነው አቋቁል አድርገሽ ውድ ንብረቴን ዘረፍሽ ማለት ነው አንቺ በዚህ ደስተኛ ነሽ ማለት አንቺ የራስሽ ህይወት አለሽ የፈለገ
ብንጠጣ ይሄንን ማድረግ አልነበረብን። እምነትሽን ይሻርኩት ያበላሽውሽ ይመስለኝ እኮ እኔ በራሷ የታመነች ሴት ልጅ ትኖረኛለች ብዬ ጠብቅ ነበር። እምነትሽን ስላበላሸውብሽ ይቅርታ አድርጊልኝ። ፓፒዬ፣ አንድ እውነት ልንገር፣ ያ እመለስበታለሁ ያልኩት ሰው እኮ የምናቤ ሰው ነው፣ የኔ ሰው አይደለም። በቃ ለመኖር ስል፣ ሪችን ከጭንቀት ለመገላገል ስል አካሌን የማረክስበት ርካይ ሰው ነው። ገላይን እንደፈለገ በገንዘቡ የሚያዝበት እራሱን የሾመ ሰው ነው። እና ደግሞ በአንተ ያገኘሁትን ቅንጣት ያህል ደስታ ከእሱ አግኝቼ አላውቅም። ላገባ ነው፣ ቀን ተቆርጧል። ድራማ ነው? አዎ፣ ሁሉም ነገር ድራማ ነበር። ደግሞ ከየት አመጣሹ እንዳትለኝ፣ ለገንዘብ ስል ገላይን እንደማረክስ እንዳታቀብኝ ነው ያን ሁሉ ነገር ያደረግኩት። አይዞ፣ በአንተ ደስተኛ ነኝ ነው እንጂ ያልኩት ለአንተ እገባለሁ አላልኩ። ደግሞ አውቃለሁ ከእኔ የተሻለ ሴት የምትገባ ሰው ነው። የተሰማኝ ታማኝነትሽን የነጠቅኩሽ ያህል። የሚገርምሽ ነገር እንዴት ብዬ ከዚህ እጅ ውስጥ ፈልቅቄ ራሴ አደርጋታለሁ ብዬ አስብና ለራሴ ሼም ይዘኛል፣ ብልግና ይሆንብኛል። አሁን ግን ከዚህ እጄ ውስጥ ማን ፈልቅቆ ያወጣሻል? በቃ ይሄ እኮ ምናልባት ታምኖ የመኖር መጀመሪያሽ ሊሆን ይችላል። በቃ ከዚህ በኋላማ አበጠሽ እንዳ ምን ያስቆረምምሻል? ከወንድ ጋር በዚህ መልኩ ተኝቼ ስለማላውቅ ግራ ገብቶኝ ነው። ሰክሬ ነበር። ስለሰከርሽ ብቻ? አይ ፈልጌም ነበር፣ ግን ለእኔ እንደዚህ ቀላል አይደለም። አለመድኩት እንዴ? ስታደርጊው እኮ ልምድ ያለሽ ነበር የምትመስይው። ማድረግ ፈልገን ነበር፣ ነገር ግን ስለ እኔ ማወቅ ያለብሽ ብዙ ነገር አለ። አንቺ ግን ስለ እኔ ምንም የማወቅ ፍላጎት አልነበረሽ። እኔ ባወቅኩሽ ልክ ልታቂኝ ይገባል። ማለት ልጅና ሚስት? ኖ፣ የት ሄድሽ? እኔ ማለት የፈለግኩት ስለ ኑሮዬ፣ ስለ ስራዬ፣ ስለ ቤተሰቦች አንዳንድ ነገር ማወቅ አለብሽ ብዬ ነው። እንደገና ደግሞ የሆነ ጊዜ ስራ ቦታ ተጋጭተሹ ሰድበሹ ትተሹ ሄድሽ ሰው መሆኔን ብታውቂ ምን ይሰማሻል ብዬ ነው። ምንም ይሆን አይመለከተኝም። አንተን ከማወቄ በላይ ለእኔ የአንተ ጉዳዮች አይመለከቱኝም። ብቻ የኔ ሆን ያንቺ ነኝ። የምታውቂው ማንነት ካረብሽሽ እኔ በጣም ነው የምወድሽ። አታሳፍረኝ። አቅ ወይነ መብራቱን አጥፋው። እሺ፣ የምን ሳልስት ብለሽ ደጋግመሽልኝ ለሊቱ ሙሉ መጣሽ? ምኑ ይልቅ በእናትሽ ልቦኛል። ያዘሽው ነገር ምንድን ነው? ዘገየ። የምን ምኑን ነው? ጾሙን አሳደርኩትማ እንዳትይ ነው ወይስ ዳቦ መቅረሱን አልቻለበት? ስርዓት ያዥ ዴ በጣም ነው የተጠነቀቀልኝ። ጉዳይ የሴትነት በቃ የሴትነት ክብር የገባው ልጅ ነው በጣም። እና በቃ የሆነ ድል ያለ ሰርግ ደግሼ ጥሎሽ ጥዬ ምናምን ነው ዳቦንም ቆርሰው አለ። ይኸውልሽ በደንብ የብር አምባር ትርጉም የገባው ወንድ ነው ይመስለኛል። አንቺ ግን ተኝተሽ አድርሽ ሁላት መሲ። ኧረ እባክሽ፣ ለማን አባቱ ብዬ ነው ተኝቼ የማድረው እኮ አቅሻለሁ ጓደኛዬ፣ ስለም አቅሽ እኮ ነው። ተኝተሽም አታድሪም አደል?
እንደምታቀው ከዩኒቨርሲቲ ከተመረቀች ረጅም ጊዜ ያለ ስራ ተቀምጣለች። ስለዚህ ልትወደው ምችለው ጥብቅ አርጋ ልትይዘው ምችለው ስራ መፍጠር አለብን። ያ ልክ ነህ። አንድ ተጋግዘው ሊሰሩት የሚችሉ ጥሩ ስራ መጀመር ሳይኖርብን አይቀር። ጥሩ በቃ። ሚሚ የሆነ ነገር ሳትሆናት ቀር። ከምሳ በፊት ድርሳን አንድ እቻት ልምጣ አይመስልም? እሺ እኔም ሪች ላዋራት ነው በቃ። እሺ ምን ሆነሽ ነው? ስልክ መዝጋት ደሞ ከየት ያመጣሽው? አመል እኔ ባቢ ያለው ማንንም ቀና ብሎ እንዲያይሽ አልፈቅድም። ተቀለ ባቢ ውስጤ በጣም ፍራት ፍራት ይያለው ነው። እኔ እንደምትወደኝ አረጋግጥልኝ ነው ያልኩት። እዚህ አልባሌ ቦታ ሰፈሩስ ከመይል ራስን ተቀይረ ሰው ሆነ አሳየኝ ነው ያልኩት። እሱ ግን የገባል መሰለኝም። በዚህ ተነሳስቶ ራሱ ላይ ማይሆን ነገር ሳይወስን አይቀርም። ችግሩ እሱ ነው። ለወንድ ብለሽ እኔ ወንድምሽን ጥርቅምክም ማርገሽ የዘጋሽኝ አሃ መደረሱ ነው። በጣም ይቅርታ ወንድሜ። እሱ ብዙ ታገሶኛል። እኔ የገፋሁትን ቢሆን እሱ ወደ እኔ መጥቷል። ምን ላድርግ ሲጠፋብኝ ፈራሁኝ። ወዴት ነው እንደዚህ ሆኜ የትዘሄን ልትሄን ነው? እባክህ በቃ እኔ ልግባና ከቻልክ አንተ ፈልግልኝ። ያውልሽ ያደረኩት ያንቺን ፍላጎት እንዲገባው ነው። ምንድን ነው? እንዴት እዚህ ድረስ መጣ? የተፈጠረ ችግር አለ እንዴ? ምን ምን ወዳሳለ? ምንድን ነው ያልከው? አንተ ፊት ቁሜ እንደምወዳት እንድነግርህ ትፈልጋለች። እሷ ነች ወንድሜ ፊት ይድና ይሄንን ተናገር ብላይ ላከችን? እ? እንደምትወደኝ አረጋግጥልኝ አለችኝ። ጓደኛዬ ደግሞ ሳማክረው እንድ ፊልም እንደዚህ ነው የሚያረጋግጡት አለኝ። ከገደልከኝም ግደለኝ ወዳታለሁ ከልቤ ነው። በቃ አረጋግጥክላት? ዲያሎጉን ሳስጠንቶ ነው ይላከ? አቦ እንደወደድሽው የገባኝ እሱን ለመስራትና ለማስተካከል መወሰንሽን ሳይ እና እህቴ ከደካሞች ጋር አብራም ትደክም ሳትሆን የተጣመመን አቀንታ ውበት የምትፈጥር እህት እንዳለኝ ስላመንኩበት ወድጄልሻል። በቃ ሰላም ዋል።
እሺ መልሽ እደውላለሁ። እሺ አቶ ጌቱ እንዴት ነዎት? መች መጣው ነው? እሱ ሌላ ጊዜ እናወራለን። ከአባት ቀባሪ ጋር መኖር ስሰማ አላስ ብሎኝ ነው የመጣሁት። አልገባኝም። የምን ቀባሪ? ስለምንድን ነው የሚያወሩት? እንዴት ይታያል? ተብቶ እንደያዘ ያወቁ ድርጅቱ ጭራሽ አሳልፈ ሰጠው ነው። ጌቱ ያኔ የነበረ ጥላቻ አሁንም አለ? ከአባቴ ጋር አጋጭታችሁ ለያያችሁ። አሁን ግን ላክብረ ቢሮ ይለቀውጣ። እወጣለሁ። ያኔ ጉዳይ የተደበቀ ልስነ ነበርከ ነው። ባለቤቱ አባተ ስለሆነ አሁን ግን ባለቤቱም ጉዳዩም አንተ ነህ። እባክህ ውጣልኝ። እፈነሽ የእናቱ ስም ነው። አባተ ለገንዘብ ስትል ተብትባ ለመጣል ብዙ ሞክራለች። ከዛ ከየት የሚወለደችው ልጅ ደፍሮኝ ነው ብላ አስወራች። የእሱ ልጅ ነው ብላ በየፍርድ ቤቱ አጉራላችሁ። አባት በሁሉም ቦታ በሀቅ ሲያሸንፋት ኑሯል። በመጨረሻ እሷ ብትሞትም ልጁ ግን ጓደኛ ሆኖ መጣ። ይሄ ደግሞ ሆን ተብሎ ታስቦ የተሰራበት ጉዳይ ነው። ልክ ነህ። እኔ ደርሼበት ሁሉ ነገር ለማስተካከል ችያለሁኝ። ዛሬ ግን ብቻህን አግኝቶ ሁሉ ነገር ከእጅ ተረከበ። አልገባኝም። ባቢ ጓደኛዬ ወንድሜ ነው። የምታወራው ነገር ሁሉ እውነት ቢሆን እንኳን ለኔ ደስታዬ እንጂ አያሳስበኝም። ምክንያቱም ወንድሜ ቢሆን ሁሉ ምኞቴ ነው። ግን አንተ በወገነት እሱ ደግሞ በልጣብጥ ቢሆንስ? ባመንከው በሰጠው ንጻነት ለምን ወጣ ነገርም ታዲያ? እያጠናህ ነው። አየህ ያለን ሁሉ ካወቀ በኋላ የሀብት ይገባኛል ለማለት ፍርድ ቤት ያቆማል። በሸርነት ለሰጠው ሳይመሰግን በተንኮል ሊቀበልከው ቢሆንስ? ያኔ እምነት ሚዛን ሲያጣ አታዝንም? እኔ አደራዬን ተወጥቻለሁ። አባቱን ከሚያሳድዱ ድርጅቶች ጋር ባትወዳጅ ደስ ይለኛል። የምክሬን ነው። ምን ይገጥራል? ባክ ሴቶቻችን እየመጡልን። እኔን ያወከኝ ያኔ ስንገናኝ ጀምሮ ለምን ነበር? አቤት ምን ሆነ? መልስልኝ። እንዴት ላስታውስ ይችላል? በምን ተገናኘን? እንዴት ተገናኘን? እንጃ እንዴት አስታውሳለሁ? የኮሌጅ ተማሪዎች ሊመጡ ነበር። ከዛንተ ልታገላግለኝ ገባ። ለኔ የተባለውን ጸብ ወደ ራስ አዞርከው። መታቸው አስተውሳለሁ። አንዱን ፈንክተው ማሳከመናል። አዎ እሱን አስተውሳለሁ። ግን ከዛ በፊት ጓደኛሞችች አልነበርንም? አንተዋወቅም? ብዙ ተማሪ አቃለሁ። ያኔ ግን አንተ ለኔ ልዩ ሆንክ። ወንድሜ ሊያደርገው ይችላል ብያስ አንተ ግን ከወንድም በላይ ነበርክ። ብዙ መልካም ነገሮች ነበሩ ባቢ፣ በጣም ብዙ። ሙሌ ምን ሆነሃል? ምን ተፈጠረ ነው? ቆይ አባቴ ችግር ውስጥ እንዳለማቀው ልጆኝ ነበር ባቢ። ግን በምን አቃለ ያንተ እናት ያስቸገረችው መሆኑ? እናት አባት ያኔ እኔን ለመርዳት ስትመጣ በምን አቃለው ልትበቀለኝ እንደሆነ? ከአመታት በኋላ ያለህበት መጥቼ ሳገኝህ በድርጅቴ ውስጥ ኃላፊነት ልሰጥህ በእህትህ ያቀነባበርከው ሴራ መሆኑን በምን ላቅ እችላለሁ? አየህ ልጁኝ የአባቴን ችግር መረዳት ያልቻልኩት ንጹህ ልብ ስላለኝ። ዛሬም ሳገኝ ሁሉን ነገር ያደረኩት ያ ልቤ ስላለ ነው ባቢ። የናፈኩት ያቀፍኩት ወንድሜ ሊበቀለኝ ይመጣል ብዬ አላሰብኩም ነበር። ቆይ አባቴ
እናቴ ምን አገናኛቸው? አታስመስል። እናት ደፈሬ ብላ ልታጠምዶ ፍርድ ቤት ገትራው ነበር። አንተን ጭምር ልጅ ነው ብላ ሞግተዋለች። ዛሬ ደግሞ አንተን ለማታለልና ለመበቀል እንዳላወቀ ሰው ነቀረብክ። ስለኔ ሁሉን ነገር ታውቃለህ። እኔ ካንተ ምንም የደበቅኩ ነገር የለም። ግን ቆይ አባትህ ስለመሆኑ ምን ማረጋገጫ አለ? ጋሽ ጌጡ አረሳቸው ማር አባቴን አቀዋለሁ። ያል ያደርጋ ይችላል። መቼም ህልምና ሲራህን አውቀዋለሁ። ሌላ አቅድ ካለ መሞከር ትችላለህ። እኔ ማዝነው ለአመታት ወንድሜ ብሎ ባመነ ልቤ ነው። ወንድሜ ለአመታት የረሳሁትን ታሪክ የረሳሁት ባንተ ነበር። ሰላም እንቅልፍ የተኛሁት ባንተ ነበር። ታሪኩን አወሳስቦ የነገሩ ተሳስተው። እቴቴም አባትህን በህይወት እያለች ታውቀው ነበር። ስለዚህ ትነግረኝ ነበር። ይኸውልህ እህቴም ለእኔ በማሰብ ስንት ቦታ እየለመነች ስራ እያስቀጠረችኝ እኔ በመረጋጋት ስላቃተኝ ብቻ ነው እየለቀኩ ያለሁት። አንተን ስትለምንህ የመጀመሪያው አይደለም። እመኔ፣ የሰማኸው ነገሮች ሁሉ ውሸት ናቸው። በጎነት የምትበቀለውን ሰው ስታገኝ በክፋት እንደሚቀየር ነግረኸኝ ነበር። አባቴ ሞቷል። አሁን እኔ ልትበቀለኝ ትችላለህ። ያለዛ ግን ቢሮ ይለቀልኝ። ውጣ ውጣ። አይገርምሽም ግን ህይወት አንዳንድ ጊዜ ትፈትንሻለች። ሜል ተመልከች እንግዲህ የራሴ የሆነው ወንድሜ የምለው ልጅ እኔ ነካሁት ነገር እንኳን ልክ የማይመስለው ልጅ ነው። ትናንት ሹክ ባለው ሰውዬ መጥቶ ሁሉ ጊዜ ነበር እስከ ዛሬ የነበረውን እምነቱን እኔ ላሸረሸረ። ችግር የለውም አትፍረድበት። ሲረጋጋ ሁሉ ነገር ይገባል። እውነቱን ሲያቅ ደግሞ ይረጋጋል። ልክ ነሽ። እኔም እስኪረጋጋ ነው ቢሮውን ትቼ ይውለት የወጣሁት። ነገር ግን አባቱ ይህንን ያደርጋል ብዬ አልጠበቅኩም ነበር። ምክንያቱም ይሄ ይሆናል ብዬ አልጠብቅም። ያው ልክ ነው፣ ማንኛውም አባት ለልጁ መልካም ነገርን ይመርጣል። እኔ ግን አልገባኝም ሜሪ። ብቻ ቆይ ግን ሰውየው ይህን ሁሉ ነገር እንዴት ሊያቅ ቻለ? ለምንስ ከሞላ አባት ካገናኘው? ልክ ነሽ፣ ስለ እናቴ ሊያቅ አይችልም። የሆነ ብቻ ሰውየው የሚያውቀው ጉዳይ አለ።
እናቴን ስለደፈራት ሰው መታቂው ምንድን? ስለዛ ጨካኝ አባቴ መታቂው ነገር ምንድን? ታቀለሽ ወይ? ከሙሌ ጋር አስበሽበት ያገናኘሽ? የሱ አባት እናቴን ስለመድፈሩ መታቂው ነገር አለ? መታቂው ነገር አለ ወይ? አቤቱ ጌታዬ ምን አይነት ማጥ ውስጥ ነው የገባሁት? እቴቴ እናት ሁሉንም ነገር የነገረችኝ። እናትም መቼም ችግር ውስጥ እንደገባባት ስለማፈልግ ስትሞት ቃል አስገብታን ነበር። አስገዳጅ ችግር ከሌለ በስተቀር ላንተ እንዳትነግረክ። እቴቴም ያለችኝ ለኔ እንደዛ ነው። ደሞ ከዚህ በላይ አስገዳጅ ችግር የለም። ሁሉንም ስከታተል ነበር። ለዛ ነው ይሄን ያደረኩት። እና ሙሌ እናቴን የደፈራት የዛ የጨካኝ አውሬ ሰውዬ ልጅ ነው? ሁሉም ማስረጃ እኮ አለ። ብዙ የፍቅር ደብዳቤዎችና ማስፈራሪያዎች፣ ከደፈራት በኋላ የላከላት የጸጸት ደብዳቤዎች ከነ ማስረጃው አለ። ሊክድ እኮ አይችልም። ያኔም እኮ የተሸነፈችው አንተን በሆዷ ስለያዘች ቆማ መከራከር ስላልቻለች ነው። ለዛ ነው በሌለችበት ተፈርዶ ፋይሉ የተዘጋው። አሁን ግን ምንም ማድረግ አይችልም። አያሸንፉም። ውጭልኝ አሁን ከፊቴ። ሂጂ ውጭልኝ። ሂጂ ውጭልኝ። ሁለቱም በህይወት ይሉ ፈጣሪ የራሱን ፍርድ ሰጥቷል። እግዚአብሔር ከፈቀደ እኔም ወንድሜን አገኛለሁ። መቼም ወንድምሽ ከስራ እንጂ ከትምህርት ቤት አይደለም የተባረረው። ወላጅ ልኮሽ አይደለም አይደል? መልካም ሰው እንደሆን ካውቃለሁ። አንተና አባቢም የሚያመሳስላችሁ አንደኛው ይሄ ባህሪያችሁ ነው። አባትህ እናቱን በጣም ይወዳት ነበር። ልትመርጠው ባለመቻሉ አደፈራት። ነገር ግን ያን በማድረጉ ይቅርታ ሲጠይቃት ገና አንቧ አልደረቀም ነበር። ነገሮች የተቀየሩት ማርገዟን ሲሰማ ነበር። በዛ ሰዓት ከእናት ጋር ታርቆ በአንድ ጣሪያ ደግሞ መኖር ጀምረው ነበር። ለዛም ሲል በጭፍኑ ካዳት። ሳያምንና ልጁን ሳይስም በድንገት ሞተ። አንተ ግን ወንድምህን ለማቀፍ እድሉ አለ። እንዳይረፍድብህ። ወንድሜ ኩሩና ልባም ነው። ለአመታት እናቴ የያዘችው ፋይል ነበር። ወንድሜ አንተ ሊከስ ካልፈለገ ምንም አይሰራም። እውነታው ራሱ ተጋፍጦ መጥቷል። ቢያንስ እንድታውቀው ብዬ ነው ያመጣውል።
የኔ ልጅ ምን ሆነሃል? ድምጽ የተፈጠረ ችግር እንዳለ ያስታውቃል። ለዚህ ቆን ሩጭ የመጣሁት አመሰግናለሁ። አንተ ባትመጣና ነገሮችን ግልጽ ባታደርግልኝ ሁሉም ነገር ውስብስብ ነበር። ምንም አይደል? ያላላ ልጅም አይደለም እናትም አባትም ወዳጆቼ ነበሩ። ለማታት አገልግያቸዋለሁ። አሁንም አንተ ለማገገር ነው ከአውሮፓ አስደረሰ የመጣሁት። ተውባክ አባቴ የትኛው ታማኝነቱ ነው? ይሄ ዶክመንት የዛች ምስኪን አቅመቢስ የባቢና ዶክመንት አባቴም በጣም አቀዋለሁ ጌጡ። በእነዚህ ዶክመንት ውስጥ ያሉት ማስረጃዎች በሙሉ ያባቴ ነበሩ። አባቴ ድርጊቱን አምኗል። ታዲያ አንተ ለምን ልትዋሽለት ሞከር? ንገረኝ። ከተትረፈረፈው ሀብቴ ወንድሜ ባይሆን እንኳን ፈላጭ ቆላጭ አድርጌው ነበር። እና እውነታውን ሳቅ ልጎዳ እንደምችል ልትነግረኝ ይገባ ነበር። ልቡን እንድሰብረው አስደረግከኝ። ወንድሜ ያለኝን ሰው ሜዳ ላይ እንድጥለው ነው ያደረግከኝ። ልጅ ሞኛቱ ሞኝማ እናንተ ናችሁ። አንተና አባቴ እኔ እሱን አልቅሼ እግሩ ላይ ወድቄም ቢሆን መልሰዋለሁ። በገንዘብ ሳይሆን በፍቅር ክሰዋለሁ። ይገባኛል ካለ ሁሉን ነገር አሳልፍ ይሰጠዋለሁ። ምክንያቱም እሱ ወንድሜ ነው። ምን ሆነሻል ውዴ? አቢ ምንድነው እየተፈጠረ ያለው ነገር? አልገባኝም ድራማ። በዛሬው ቀን ብዙ ታማኞችን ሰማሁ። ሁሌም ችግሮች ከፈጠራቸው ሰው ጋር አብረው ቢቀበሩ ጥሩ ነበር። ነገር ግን ሰዎች ያልፉና ችግራቸውን ኖርሳል። ይሄን ወንበር ወንድሜ በያሳልፍ ይሰጥ የተሰማይ ደስታ ከፍተኛ ነበር። ነገር ግን ባንድ ሰው ምክንያት አመዳፋሹኝ እየተፈጠርኩ ይገባኛል። ሁሉም ቢሆን የሚያደርገው እንደውም ካንተ ሊከፋ ይችላል። አንተ ይዋነ ሚሚ ልክናት ወንድሜ ኩሩና ልባም ነው አለች። አይ ሁሉ ሲያሻኝ የሰጠው ሲያሻኝ ደግሞ የነጠቁ ባለቦታው ግን አንተ ነበርክ። ምን አለ ካንተ እናት መንታውኝ በተወለድኩና በችግር ባደኩ። ተበድሎ መኖር ረፍት ነው። ይቅር ማለት ደግሞ በእኛው ልብ ነው። እንዴ ምን ሆነሃል ወንድሜ? እኔ እኮ በአንተ ምንም አይነት ቅያሜ የለኝም። እህቴ ሁሉን ነገር አረጋግጣልኛለች። በቃ ስለ አባቴም ትቼዋለሁ። እኔ አሁን የምፈልገው ጓደኝነታችንን፣ እኔ አሁን የምፈልገው የወንድሜን ፈገግታ ብቻ። እኔ ደግሞ ራሴን የምፈልገው ያን አታድርግ። ጊዜ የሚጠብቁ ብዙ ሚስጥሮች አሉ። ሙሉ ቀን ይህን አመታት ሁሉ ድካም የተደከመው ለአንተ ስለሚገባህ ነው። የእናትህ አደራ አለብኝ። እናትህ ይህን ውርስ ማንም እንዳይቀራመትህ ቃል አስገብታኛለች። እናቴ ለኔ ተዋት፣ አሁን ቢሮውን ለቀው። እናቴ አባቴ እያለ ለአንተ አደራ የምትሰጥህ አንተ ማን ስለሆንክ? አባትህ እኔ ስለሆንኩ እኔና እናትህ እንዋደድ ነበር፣ ግን ድሆች ነበር። ለዚያውም አባትህ ሳያውቅ እንገናኝ ነበር እና አባትህ እንደማገጠችበት መሆኑ ቢያውቅም ከኔ መሆኑ ግን አልገመተም ነበር። ያኔ በነበረበት ክፍተት አንተን አረገዘች እና ከማንም በላይ በእኔ እምነት ስለነበረው
አሳምኘው አስቸው አብረን እንዲያደሩ አደረኩኝ አስታረኩ። አንተ ከተወለድክ በኋላ የኔ መሆን እድል ቢኖራትም እኔ ደሃ ስለነበርኩኝ ልጎዳት አልፈለኩም። አንተን በምቾት እንድታርክ ተውኩ። አንተ ከተወለድክ በኋላ ሰላም አልነበራቸውም። ስተቷም ሰላም ነስተዋት ራሷን ጣለች። ድንገት ወደቀችና አለፈች። አየህ አሁን ግን ያለሁልህ ይሄ ሁሉ ሀብት ያንተ ነው። በቃ ከዚህ በኋላ ስለ ራስ ማሰብ አለብህ። ለአመታት የገነባሁት ሙሉ ቀንን እድሜ ልክ መጠሪያ የነበረውን የአባቴን ስም አጣሁ። ታናንሽክ ባቢ ፍቃደኛ ኮንክ ለበደል ይቅር ከማለት አልፎ የማቀውና ያደኩበት ቤት ትዝታይ ነውና አትንፈገኝ። ባቢ ለነጣቂዎች አሳልፋት ስጠኝ። ይኸውልህ ወንድሜ፣ የሚቀየር የሚለወጥ ማንነት የለም። ይህንኑ ይዞ ለመቀጠል የሚያስፈልገን ፍቅር ብቻ ነው። ለዚህም ደግሞ ልጅም ከጎንህ፣ ሜሪም ከጎኔ፣ ሚሚም እህታችን አለችልን። እኛ በፈጠርነው ችግሮች ሳይሆን ፍጡራን በሆንበት ማንነታችን በመቻቻል በፍቅር የነገን ፍሬ አፍሬዎች መሆን አለብን። ከስራ መግባት አለብኝ። እሺ፣ አብረን መኖር መወሰናችንን ባቢ ማወቅ አለበት። እሺ፣ ደስ ይለኛል። ግን ስላየን ደስ ይለዋል። በጣም ነው እንጂ ደስ የሚለው። የእናትህን ጡት አልጠገብክም ማለት እዚህ ትመጠምጣለህ? ቆይ አንቺ ጠብቂ፣ ቆይ